በኦሮሚያ ክልል አንዳንድ የትምህርት ተቋማት ላይ ተከስቶ የነበረው ሁከት በአብዛኛው በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽነር ገለጸ ተቀስቅሰው በነበሩ ሁከቶችና ይህንንም በቁጥጥር ስር ለመዋል ሲደረግ በነበረው ጥረት ውስጥ በሰው አካል ላይና ንብረት ላይ ጉዳት መድረሱን ነው ኮሚሽነር ኢብራሂም ሀጂ ያስረዱት ነገር ግን ዛሬ በምዕራብ ወለጋ ዞን ጉሊስ ወረዳ ጨሊያ በተባለ አካባቢ በተፈጠረ ሁከት የአንድ ተማሪ ህይወት ብቻ ማለፉን አስታውቀዋል ይህ ህውከት ጥቂት የሚባሉ የአገሪቱ የለውጥ ጉዞ የማይዋጥላቸውና ይህንንም ማደናቀፍ የሚፈልጉ ወገኖች አጀንዳ በመፍጠር የትምር ተቋማትን ለመጠቀም በመሞከራቸው የተፈጠረ መሆኑን ኮሚሽነር ኢብራሂም አስረድተዋል። በአጠቃላይ ግን እስካሁን የተፈጠረው ውከት ከመንግስት ቁጥጥር ውጭ አለመውጣቱንም ነው የገለጹት በምዕራብ ወለጋ ዞን አንዳንድ ትምህርት ቤቶች ላይ ጸረ ሰላም ኃይሎች አነሳሽነት ውከት የመፍጠር ጥረታቸው የሚሰዋል በመሆኑ በእነዚህ አካባቢዎች የህግ የበላይነትን የማስከበር ስራዎች ይከናወናሉ ብለዋል በእስካሁንም የየአካባቢዎቹ ነዋሪዎች ከፀጥታ ኃይሎች ጋር በመሆን የህግ የበላይነትን ለማስከበር ላሳዩት ድጋፍ ምስጋናቸውን አቅርበዋል